ታላቁ የኢትዮጵያ ህዳሴ ግድብ ለብዙ ሀገራዊ ህልሞች የፍቺ መነሻ ጽኑ መሰረት ነው። ግድቡ በጉባ ሰማይ ስር ግንባታውን የጀመረ ሲሆን አሁን ላይ አጠቃላይ ግንባታውን በፍጥነት ለማጠናቀቅ ኢትዮጵያውያን በርብር በመስራታቸው ግንባታው 95% እንዲደርስ ሆኗል። በብዙ ፈተና ውስጥ ያለፈውና ያለፈ ያለው ትልቁ የጋራ ቅርስ አሁን ወደ መገባደጃው መድረሱ የተገለጸ ሲሆን ግድቡ አሁን የደረሰበት ደረጃ እናደርጓለን ያለውን ፈጽመን ለዓለም ያሳየንበት ትልቁ ፕሮጀክታችን ነው ተብሏል። በህብረት እንችላለን ብለን መፈክር ይዘን ወጥተናል። አሁን እንደምንችል ለዓለም ያሳየን ነው። ያለ ብድር ያለ እርዳታ በራሳችን ጥረት ራሳችን ችለን ማደግ እንደምንችል አረጋግጠናል። ፍጻሜውን ለማየት ደግሞ መረባረብ አለብን። እጅግ በጣም አኩሪና አስደሳች ነው። ለምን 98% ሊደርስ ትንሽ ነው የቀረው። ስለዚህ አሁን ኦልሬዲ በቃ በኩራት ደረታችንን ገልብጠን የምናወጋበት ወቅት ነው። ግድቡ ዓለም ብዙ ርቀት ተራምዶ ከኩራዝ ድንግዝግዝ መብራት ላልተሻገሩት ለሀገር ልጆችና ለቂያቸው ብርሃን ይሆናል። የግድቡ ግንባታ ሲጠናቀቅ ትልቅ የኢኮኖሚ አቅም ይፈጥራል የተባለ ሲሆን ለሀገር ውስጥ የኃይል ፍላጎትም የማይተካ ሚና እንዳለው ተገልጿል። በተፈጠሩት ሁለት ተርባይኖች እንኳን የተወሰነ ኤሌክትሪክ ኃይል ወደ ሱዳን፣ ወደ ደቡብ ሱዳን ማለት ነው፣ ወደ ኬንያ እና ወደ ጅቡቲ እየሸጥ የውጭ ምንዛሬ ማስገባት ጀምረናል። ይሄ ደግሞ አገሪቱ ለምትፈልገው የመድኃኒት ይሁን የመዳበሪያ ይሁን የሌሎች እኛ ማናፈራቸው ነገሮች ለማስመጣት እያስቻለን ነው ያለ። ስለዚህ ራሱ የቻለ ኢኮኖሚ በራሱ እድገት ወደፊት የሚራመድ ኢኮኖሚ መፍጠር እንችላለን ማለት ነው። ይሄ ከሆነ ወደ ብድር ወደ እርዳታ ወደፊታችን አናዞርም ማለት ነው። ኢትዮጵያ 85% ከጉዩ የሚፈልቀው ውሃ የታችኞቹ ተፋሰስ ሀገራት በተለይም ግብጽና ሱዳን በወንዙም በደለሉም ሲያለሙና ሲጠቀሙ ኖሯል። አሁን ላይ ኢትዮጵያውያን ፍትሐዊ ተጠቃሚነትን መሰረት ያደረገ ስራ እየሰሩ ቢሆንም የቀኝ ግዛት እሳቤ ያላቸው ሀገራት ጫና ሊፈጥሩባት እየሞከሩ ነው። ኢትዮጵያውያን አደራዳሪዎችም በዲፕሎማሲና በህዝባዊ ዲፕሎማሲ ረገድ ትልቅ ሚና እየተጫወቱ መሆኑን የተገለጸው በእኩልነት እኛ ይህንን አመንጪዎች ሆነን እያለን በኩልነት በመተሳሰብ አብረን ማደግ ስለምንችል እባካችሁ እናስብበት ብለን ተደጋጋሚ ጥረት እያደረግን ነው ያለ ነው። በዚህም ነው የምንቀጥለው። እኛ ዲፕሎማሲው በጣም ከባድ ስራ ነው የሆነብን። ሆኖም ግን የኛ ተደራዳሪዎች የኛ ዲፕሎማቶች በደንብ እየሰሩ ነው። ከመደበኛው ዲፕሎማሲ በጎን ደግሞ ፐብሊክ ዲፕሎማሲ ህዝባዊ ዲፕሎማሲም እየተንቀሳቀሰ ነው ያለው። ታላቁ የህዳሴ ግድብ በመንግስት ቆራጥነትና በህብረተሰቡ ተሳትፎ እዚህ የደረሰ በመሆኑ ይህንን ከጫፍ የደረሰ የጋራ ሀብት ለማገባደድ አሁንም የጋራ ርብርብ እንደሚጠይቅ ተጠቁሟል።